የሩሲያ መንግስት የጦር ኃይሉን ቁጥር ለመጨመር መወሰኑን አስታውቋል የአሜሪካ መንግስት ሩሲያ ጦሯን ከዛፖሪዚዚያ የኒክሊር ጣቢያ ቅራቢያ ስወጣ ዘንድ በጥብቅ አስጠንቅቋል በሌላም ዜና በመላው ዓለም የጦር ኃይሏን በታትና ያቆመችው አሜሪካ ለዓለም የጸጥታና የሰላም ጠንቅ ሆናለች በሚሉ ውግዘት ተሰምቷል ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል ከትንታኔ ዘገባው ጋር ትዕግስቱ በ ያልተቀበለ አሜሪካዊው የምርመራ ጋዜጠኛ ሴይሞር ሄርሽ ጠይቃል ለመሆኑ በአለም ላይ የመጨረሻ የሰላምና የጸጥታ ጠንቅ እንደሆነ ታውቃላችሁን ይላል አሜሪካ ሲልም ይመልሳል ጋዜጠኛው አሁንም ይጠይቃል አሜሪካ በውጭ ሀገራት በአለም ላይ የምድር የባህርና የአየር እዟ ስንት እንደሆነ ታውቃላችሁን ይላል አሁንም ይመልሳል ጋዜጠኛው ሳይሞር ሄርሽ ስምንት መቶ የጦር እዛላት ይላል የፖሊስ ዘር ሽልማት አሸናፊው ጋዜጠኛ ይላል መለስ ሲያደርግናም የአሜሪካ መንግስት የማይታመን መጠን ያለው ገንዘብ ለነዚያ የጦር ማዘዣዎቹ ይከሰክሳል አሜሪካ የጦር ማዘዣዎቿን በግዙፍ መጠን ካስደፈጠችባቸው ቀጠናዎችና አህጉራት መካከልም ተጠቃሾቹ ደግሞ በመካከለኛው ምስራቅ ቀጠና በምስራቅ ሲያ ቀጠና በአውሮፓና በአፍሪካ መሆኑንም ይናገራል እነዚያ የአሜሪካ የጦር እዞች ታዲያ ሌሎቹ የዓለም ሀገራት ተጣምረው የጦር እዛቸውን ቢያስቆጥሩ የአሜሪካ የእነዚያን ሀገራት በሶስት ጥፍ ይበልጣልን የተባለው አሜሪካ ለእነዚያ በተለያዩ አህጉር ሀገራት እንደ ለዘራቻቸው የጦር ኃይሏና ለማዘዣዎቿ 55 ቢሊዮን ዶላር ታፈሳለች አሜሪካ እንደ ሀገር ከቆመችበት የአውሮፓውያኑ አቆጣጠር ሺ776 ዘመን ጀምሮ ለህልውና የስትል 93 በመቶ ጊዜዋን በጦርነት ውስጥ እንደሆነች ይነገራል አሜሪካ ራሷ በዘረኛነትና በጦር መሳሪያ ንግድ ከናወዘችበት የውስጥ ትርምሷ በተጨማሪ በሌሎች ሀገራት የውስጥ ጉዳይ ጣልቃ በመግባት ጦርነት በመፍጠርና ሰቆቃ በመጋረጥ የክፉ ስሌትና ቀመርተኝታ ታድርም ሲል ፒፕልስ ዴይሊ በግልጥ አስቀምጦታል አሜሪካ በጀርመን 1 119 ጦር ማዘዣዎች በጃፓንም 119 ጦር ማዘዣዎች በደቡብ ኮሪያ 73 አላት በሌሎቹ ስፍራዎች ከአሩባ እስከ አውስትራሊያ ከኬንያ እስከ ኳተር ከሮማንያ እስከ ሲንጋፖር ና በሌሎችም ሀገራት የጦር ማዘዣዎች አሏት ይህ አሜሪካው ምሁር ዴቪድ ቫይን የሀገር መሰረት በሚለው መጽሐፋቸው እንዳሰፈሩት አሜሪካ በውጭ ሀገራት ያሰፈረቻቸው የጦር ኃይሎቿ ጉዳይ እጅጉን ጎድቷታል ይላል ቫይን ያክልናም አሜሪካ ከቀዝቃዛው ጦርነት ወዲህ ከሁለት አስርት ዓመታት በላይ በዘለቀው በጦር ኃይሏ አመላውን አለም የመክበቧ ነገር ውጥረት ፍርሃትና ስጋትን እንጂ ለራሷ ለአሜሪካም ይሁን ለዓለም ያተረፈው አንዳች ነገር የለም ሲሉ ያሳያሉ አሜሪካ በሌሎች ሀገራት ያሰፈረችው የጦር ኃይሏና የጦር ማዘዣዎቿ ሁሉ ለዘመናት የግጭትና የወንጀል መስፋፋት ምንጭ ሆኗል ምን ያሉት የስሚሶኒያን መጽሔት እንደ አውሮፓውያኑ አጣጠር በ2019 ባቀረበው ልዩ ቅንብሩ እንዲህ ይላል አሜሪካ በጸረስ ሽብር ዘመቻ ስም በስድስት ክፍላት አለም ወይም አህጉራት በሰማኒያ ሀገራት የጦር ኃይሏን አስፍራለች ያ ማለት ደግሞ በዓለም ሀገራት አርባ በመቶውን ማለት ነው ይላል አሜሪካ ከዘጠኝ አስራ የሽብር ጥቃት በኋላ በአፍጋኒስታን ጦርነት አውጃ ያችን ሀገር ለሁለት ወራት በቦምባ በላ ስትደቁ ሳት የጦር ማዘዣዋን ያደረገችው በሳውድ አረቢያ ከሚገኘው የልዑል ሱልጣን አየር እዝ እየተነሳች እንደነበረ ይታወቃል አሁን በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነትም አሜሪካ የስልትና የስስ ብልት ቅንብር ድጋፏ ከጦር መሳሪያና ከገንዘብ ድጋፏ ይልቃልን የሚባለው ያም ሲባል በስለላና በእቅድ ንድፍ መሆኑን የኒውዮርክ ታይምስ ዘገባ ያትታል ባለፈው የሰኔወር ንግግር ሀገራቸው የአሜሪካው ፕሬዚደንት ጆሴፍ ሮቤነት ባይደን በሰጡት ማብራሪያ ሀገራቸው በፖላንድ ተጨማሪ ግዙፍና ቋሚ የሆነ ወታደራዊ ማዘዣ ለመገንባት ማቀዷን መግለጣቸው አይዘነጋም ይኸው የባይደን የዚያን ጊዜው ማብራሪያ ደግሞ በቀጠናው ያለውን ውጥረት ማካረሩ ዛሬ ይታያል በጃፓን ኦኪናዋ የሰፈረው የአሜሪካ ጦር በሀገሪቱ ካለው የአሜሪካ ሌላው የጦር ዝ ሰባ በመቶውን ይይዛል ነው የሚባለው ታዲያ ጃፓን አትውጠው አትተፋው ሆኖባት እንጂ ለረዥም ጊዜ በጃፓን ያደፈጡት የአሜሪካ ወታደሮች ለዚያች ሀገር ዜጎች የጋረጡት ፈተና ሊሰሙት ይዘጋንናል እንዳብነት እንኳን የአሜሪካ የጦር አውሮፕላኖች ያለፋት አረፍት ምድርና ሰማይን የሚሰነጣጥቅ ድምፅ አንዱ ሆኖ ሲጠቀሱ ወታደሮቿ ደግሞ ሊገልጡት የማይመች ወንጀል ይፈጽማሉን የሚባለው ከጃፓን ኦኪናዋ በወጣ የሰነድ ማስረጃ ከአውሮፓውያኑ 972 እስከ 2019 በዚያ የሰፈሩት የአሜሪካ ወታደሮችና ቤተሰቦቻቸው ስርቆት አስገድዶ መድፈርና ግድያን አካቶ ከ6000 በላይ ወንጀሎችን መፈጸማቸውን ያሳያል አሜሪካ በደቡብ ኮሪያ ያሰፈረችው ኃይሏን ቢሆን ወደ እስያ ህጉር መርዛማ ቁሶችን በማስገባት ወንጀል ስሙ ጠልሽቷል ደቡብ ኮሪያን ብትሆን ታዲያ ጉዳዩ ወደሽ ከተደፋሽ ቢረግጡሻ ሻይ ሆኖባት እንጂ ምሬቷ ሰማይ ጥግ ደርሷል ይላሉ ውስጥ ታዋቂዎቹ የአሜሪካ ጦር በኢራቅ ያልሰራው የወንጀል አይነት የለም አሜሪካ በ20 ዓመታት የአፍጋኒስታን ጦርነትም ሊሰሙት የሚዘገንን በደል ስለመፈጸሟ ዘገባው ያትታል አሜሪካ አንበሳ ምን ይበላል ተበድሮ መች ሊከፍልማን ጠይቆት ይሉትን ሆና እንጂ ደርሳና ቧጣ ያላቆሰለችው ሀገርና ህዝብ የለም ይሏታል ይገኛል በሩሲያና ዩክሬን መካከል እልህ አጋቢ ቃላትን ባትሰነዝር ኖሮ ሩሲያ በዩክሬን ላይ እንደዚህ ባልጨከነችም ይሏታል አሜሪካ ወደ አማዶት ሻግራ በእስያ ቀጠና በቻይናና በታይዋን መካከል የእሳት ኳስ ጨዋታ ይጀመር ዘንድ ፊሽ ይዛ መሃል ሜዳ ገብታለች ሩሲያ በከፋል ውስጥ መግባቷ ይታያል በአሜሪካ የሚመሩት ምዕራባኑ ከሩሲያ የተወዳጁበት ነገር እንኳ ቢኖር እርግፍ አድርገው እየተዉ የአሜሪካን ፈቃድ ይከተላሉ የሩሲያ ባለስልጣናት ብዙ ጊዜ በተራቀቀው ቅንያቸው ውሻ በበላበት ያለበት ይጮኋል ሲሉ ይነግሯቸዋል ይህ ሩሲያ ጦር ዛሬ ባለፉት 24 ሰዓታት ብቻ ከ100 1 በላይ የረዥም ርቀት ተምዘግዛጊ የጦር መሳሪያዎችን አስወንጭፏል ሩሲያ የጦር መሳሪያዎቹን ያስወነጨፈችባቸው ቦታዎች ደግሞ በሱሚ ኦብላስት መሆኑን የስፍራ ወታደራዊ አስተዳዳሪ ዲሚትሮ ዚቪትላኪ ገልጠዋል አሜሪካ ሩሲያን ጦሯን ከአውሮፓ ግዙፍ የኒኩለር ጣቢያ የዛፖሪዚዣ ጣቢያ አካባቢ ታስወጣ ዘንድ ዛሬም ጠብቅ ማስጠንቀቂያ ሰጥታለች በአሜሪካ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን ቬዳንት ፓቴል ለጋዜጠኞች ሰጡት የዛሬ ማብራሪያቸው ማንኛውም ሀገር በኒክለር ጣቢያ አካባቢ ምንም አይነት እንቅስቃሴ አደርግ ዘንድ አንፈቅድምና ሩሲያ በአስቸኳይ ጦሯን ከዛፖሪዚዝ ያህ አካባቢ ታስወጣን አሉት ሩሲያ የዛፖሪዝ ያህን የኒክለር ጣቢያ የተቆጣጠረችው ጦሯን በዩክሬን ባስገባች በጥቂት ቀናት መሆኑ አይዘነጋም ይህ በእንዲህ እንዳለ የአሜሪካ ህግ አውጮች ሩሲያ ለቱርክ ለመሸጥ ስላቀደችው የኤስ 400 የሚሳይል መከላከያ የኤፍ 16 የጦር አውሮፕላን ጉዳይ ቱርክን ማስጠንቀቃቸው ተነግሯል ቱርክ ከሩሲያ ላይ ሁለተኛው የኤስ 400 የሚሳይል መከላከያና የኤፍ 16 የጦር አውሮፕላን በእጇ ለማስገባት ቋምጣ ለመቋጫው እየገሰገሰች ነው ያ የቱርክና የሩሲያ ግብይት ደግሞ በአሜሪካ መንግስት ዘንድ ሰይፍን በላንቃ ሆኖ ጮኸቱ በርክቷል በርትቷል ቱርክም ትሁን ሩሲያ በጥቅማቸው ዙሪያ አዛዥም አናዛዥም ይሆን ገናዥ አስፈልገንም የሚሉ ላመኑበት ውሳኔ ከፈጻሜው የማያፈነግጡ አለያም ቀይ መስመራቸውን ለማቋረጥ የገባ ካለ ራሱ ይወጠዋል የሚሉ ሀገራት ናቸው ፈጽሞ በሉአላይነታቸውም ይሁን በክብራ የሚያደርጋቸው ድርድር የማያውቁ የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፑቲን የሀገራቸውን የጦር ኃይል ቁጥር ለመጨመር የወጣውን ድንጋጌ በፊርማቸው ማጽደቃቸው ተነግሯል ፑቲን ዛሬ በፊርማቸው ይሁንታን የሰጡበት ጉዳይ ታዲያ የሀገራቸው ጦር ኃይል በአንድ መቶ ሰላሳ ሰባት ሺህ ቁጥሩ እንዲጨምር ሲሆን በአጠቃላይም የሀገሪቱን ጦር ኃይል ቁጥር አንድ ነጥብ አንድ አምስት ሚሊዮን ያደርሰዋል የተባለው በሩሲያ ህግ ማንኛውም ዜጋ እድሜው ከ18 እስከ 27 የሆነ ወንድ የአንድ አመት የውትድርና አገልግሎት መስጠትን ግዴታ ይጥላል ይጠቅላል ትንታኔ ዘገባውን ስናዘጋጅ በዋቢነት የካቲመርኒ ከምን ታሊጅ ታይምስን ዩክሬን እስካ ፕራቭደን ፒፕልስ ዴይሊንና ሊደርሽፕን ተጠቅመናል